سلام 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 بركة للكبر يفكر اللب يتران يمر بطال الزاهير سمو يتمسك بلالكيون انجري زاري بجيس من النقرو فكتاسيو مكاكل يتنببون والجيل بشرو من ملكة حالة فكتاسيو مكاكل يتنببون والجيل يلقاس الجيل مراف أي أراد قدر سلاسة صوت جمرو يعلون يتنببون من ملكة حالة زاوير عملاك أبازو تشاتي مشترون إلى الزلالين لأن أنت من الموسى بيجرو أستوى يبقون على أولا تنميات لهم سامنت بعدها سامنت زيا إيماوس مغرين يوتشين أيتنا أتشونا برا بدأ بيتا أتشوس يدو بمكاكا أتشو فغيتو يالن تأتشونا نايسما أتشونا برا كزام كترو درمو سلمان لم يعورو تأيكو أتشو النسوم برطان مينك بوني تاريخي أنت بيتشين نبي يوساري مكرور سونو بلو نبرا يالن نبرا مري በኢየሩሳሌም ያለ ሰው መቼም የለታጉን የተመለከተ ሰው ያ ሰው ሌላ ካልሆነ በስተቀር በኢየሩሳሌም አካባቢ ካለ ብዙ ነገሮች ይመለከታል ማለት ነው። እና በዚህ ተደንቀው ነበረ ሲያነጋግሩት የነበረው መጨረሻ ላይ ወደ ቤታቸው ይዘውት ሄደው በዛም ማዕድ አቅርበውለት ማዕዱን ሲባርክ እሱነቱን ገለጠላቸው አወቁ። ከዛ በኋላ ከራሳቸው ተሰወረ አው ተሰወረና ወደ ተሰወረ በኋላ እነዚህ ሁለቱ ደቀ መዛሙርት እንግዲህ ወደ ቤታቸው ነበር ሄዱ ነበር አሁን ዛሬ ምን እንደለቀቀ ወደ ኢየሩሳሌም ተመለሱ። ያን ጊዜ ወደ እሱ ሲሰወርባቸው ሲጠፋባቸው እንደገና አሁን ወደ ቤታቸው አልገቡ ወደ ቤታቸው አላደሩ እንደገና ወደ ኢየሩሳሌም ተመለሱ። ሰላሳ አራት ላይ በዚያ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ከዛ በኋላ አስራአንዱና ከነሱ ጋር የነበሩት ሌሎች ተሰባስበው ነበር ሄዱና ጌታ በእውነት ተነስቷል በፊት ሴቶች ነግሯቸዋል። ሽቱ ለመቀባት ሄደው በጨለማ በጠዋት ሄደው መቃብሩን ባዶውን አግኝተውት ነበርና ተነስተዋል ብለው ለደቀ መዛሙርቱ ነግሯቸዋል። ይህን ሁሉ እየተነጋገሩ የመረመሩ ነበረ ሲሄዱ ነበሩ። በእውነት ጌታ ተነስተዋል ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው ይላል። በዛ ቦታ ስለ ትንሣኤው ስለ መነሳቱ ለሴቶቹ መገለጡ የነገራቸው በሙሉ እነሱ እነዚህ ሐዋርያት ሁለቱ ደቀ መዛሙርት ከኤማውስ ተመልሰው እኛም አይተነዋል አብረን በልተናል ማዕድ ቆርሶ ማዕድ ባርኮ ቆርሶ ሰጥቶናል በዚህ ሰዓት አብረን በልተን አይተነዋል እውነት ነው መነሳቱ ትክክል ነው ብለው መነጋገር ጀመሩ። ከይህንን እያሉ እነሱ በመንገድ የሆነውን በመንገድ የገጠማቸው ምን ሲላቸው እንደነበረ እንዴት ሲያዳመጠ ይሄደ ሲያዳምጣቸው እንደነበረ አብሯቸው እንዴት እንደተቀላቀለ በመንገድ የሆነው ሁሉ ጓደኞቻቸው የሆነው ሁሉ እንጀራውንም በቆረሰ ጊዜ እንዴት እንዳወቁት እንዴት እንደተገለጠላቸው ይህንን እየተነጋገሩ እያሉ ኢየሩሳሌም ተመለሰ ማለት ነው። ሁለቱ ደቀ መዛሙርት እየተነጋገሩ እያሉ ጌታውን በመካከል መጠረ
نسوب بقارا ولا أي كمان لسا يرتشي سيدك أي كمان يهندن إني كمان غير نتكلم على شونا بمتى حتى بنتو ما عندنا فرصة لا شو أول نقدر يهندن يارو يادو يتأثر يسوع كريستوس بنو كاركلا شو هذا هي كذا وراء لك فمهان سيكوا على وقتهم أكثر دلهم سلام لنانتهو سلام لنانتهو كانوا سلام لنانتهو الذي سويه سلام أكثر أفضل بأكثر سلام بأكثر سلام بهذا التوقف سلام يا كريستوس موت يا كريستوس مكرا سلام أكثر وسلوك باتو دغمو يسلام عليكم تقول بيسارياس زكي ستس لاي يسلام عليكم تمر يقرا تبرو يتنغرو نبرنا يا سلام توسلولاتو سلام كوسطاچو كتقطا كوسطاچو كتقطا بعد نغر كتشكر انديت نو ما قرر متنيا تمنيت انديت نو مال مكساكس لسه وليش سلام مستقبلك نزيدنا حلاق السلام يا سلام عليك يا سلام أبان تبارك يسوع كرستوس سلام عليكم نا أهم من كاراتج سلسلة شجرناك سيناعر سلام لنا تيهون عارج نعكرين إنسو تنعكرين فارو من فسد يا يوم سلاج لين عبود من كافيات أباج ولكن تنعكر سلام لنا تسيبنا أنا سأتركك من كاركلاتو سيدي ما تصل بصر ما تترك بصر أسدلك أسدلك ما تترك بصر ما تصل يا رسول الله بصر ومن كاركلاتو سيدي أسدلك يا رسول الله النسو لباتش حسامات سنك بصر له بأكالي نجمش أجل سنك لأنك فرو مهاتم يا أيها السلاتة الرسول صلى الله عليه وسلم قال لك فاعبدني يا ربك شكرتني يا سوقي ارفضني يا مشى امرك سلامني يا مشى سلامانشو يمنلس سلامني يا مشى امرك سلام لنا انت يقول اسكذا عايز تتجنبوا نوع اسكذا عايز تعذبوا نوع اسكذا عايز تعيشوا نوع سلامن حصل برباتي نسا إني راسي دهول جوتشينا جوتشيني بلي عندما تعي منفاس سكان عاطل يلو منفاس سكان عاطل يلو هنا إني راساتو أيونا علاجو الجود سرقته نون هايو برو الجود نون هايو برو عصايات جودة عصايات جودة الجود نون هايو برو من وراء الأبطال من وراء الأبطال بل من وراء الأبطال تشكر الجود تشكر البرو تشكر أخي يسرق براسو يدفتو الجود تشكر الأبطال نون እጆቹ ሲቸነከሩ አይቷል እጆቹ ሲቸነከሩ አይቷል ቀለሙን ይደውየ ወገሬ ወመለኩ ሁሉ አጥንቴ እጆቼና እግሮቼ ቸነከሩ አጥንቶቼን ቆጠሩ ብሎ ዳዊት ላይ የተነገረው ቃል ይፈጸም ዘንድ ኑና እዩ ጆቹን አሳያቸው ከደስታ የተነሳ ማመላካታቸው ከደስታቸው የተነሳ ማመላካታቸው እውነት ያ የተቸነከረው ጌታ ያ የተሰቀለው ጌታ ያ የተገረፈው ጌታ ያ መከራ የተቀበለው ጌታ እሱ ነው ማመለስታቸው አንዳንድ ነገር እኮ ከደስታቸው የተነሳ ያ ሰው ማንነቱ ለመዘንጋት ይጋዳቸው انا على الله كذا وعلى بنسو مكاكلين كاشت وعلى انجلي متاك يوالي نجل اي بلا متاك
እንደው ዝም ብሎ ታይቶ ድብ ብሎ ይጣፋል። ምታት ሲባል ታይታች ሰው ነው ወይ ምን ነው ብላችሁ ዞር ስትሉ ነው እልል ብሎ ይጣፋል። አሁን ምታት መስራቸው ስለነበረ ምታት እንዳይመስላችሁ በመካከላችሁ ሆነና ሰላሙን ከሰጣችሁ በኋላ ሰላማቸውን ከመለሰላቸው በኋላ ምን አላቸው? አንዳች ነገር የሚበላ አላችሁን? ምታት አይበላ፣ ምታት አይጠጣም። እሱነቱን ለማረጋገጥ አንዳች ነገር የሚበላ አላችሁን አላቸው። እነሱ ከተጠበሰ አሳ አንድ ቁራጭ ከማር ወለላ አንድ ብቻ ያለው ይሄ ብቻ ያለው እሱን ሰጡት። ተቀብሎ በፊታቸው በላ። ምታት አለመሆኑን አንደኛ እጆቹንና እግሮቹን አሳይቷቸዋል፣ ሁለተኛ እሱነቱን ገልጦላቸዋል፣ ሶስተኛ ሰላምን መልሶላቸዋል። ሰላማቸውን አግኝተዋል። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ የሰላም አባት ነው። ኢየሱስ ክርስቶስ እረፍትን የሚሰጥ ሰላምን የሚሰጥ ውስጥን በሰላም በሰላም ሰርቶ የሚያሳርፍ አምላክ ስለሆነ ሰላም ያንን በፊታቸው አንስቶ በላ እና እንዲህ ብሎ መከራቸው ይገባቸዋል። እንዲህ ብሎ ስለምናታስተውሎ እንዲህ አላቸው፣ እሱን ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል እኮ። እንዴት አላስተዋላችሁም? በሙሴ ሕግ የተጻፈ በነቢያት እንደገና ደግሞ በመዝሙራት ነቢያት ሲል እነ ኢሳያስ እነ ኤርምያስ ናቸው፣ ሌሎቹም ናቸው። በተለይ በትንቢተ ኢሳያስ ምዕራፍ 53 ቁጥር 4 ላይ በእውነት ደያችን ተቀበለ፣ በሱ ቁስል እኛ ተፈወስን፣ የሁላችንን በደል በራሱ ላይ አኖረ። የት ትንቢት ስለነበር በነቢያት ተነገረ። ይሄ ነው እንደሚቸነከር እኛ ግን እንደተቸነከረ አየ ነው። ቁስሉን በቁስሉ በቁስሉ ቁስላችን ተፈወሰ። ዳን የሁላችን በሱ ቁስል ሁላችን ተፈወሰ። ተበዝብዘን ጠፍተን የነበረ በሱ መከራ እኛ ወደ ሕይወታችን ተመልሰናል። ስለዚህ ስለ መተላለፋችን ደቀቀ፣ ስለ በደላችን ተገረፈ የሚል በነቢያት ተጽፎ ነበረና ከዛ ቁጥሩ የሁላችንን በደረጉ በራሱ ላይ ያኖረ ያ የሁላችንም ኃጢአት የሁላችንም በደል በመስቀል ላይ የተሸከመው ጌታ እኮ የተሸከምኩት እኔ ማለቱ በነቢያትን በመዝሙራት የተጻፈውን እንዴት አጣለ አታስተውሉ አለ። ከዛ ቁጥሩ በመዝሙራት ደግሞ ቅዱስ ላይ ቀነውን እንደው የወገሬ ክፍል የተጠቀሱትናቸው እጆችና እግሮች ይቸነከሩ የሚል በመዝሙር ላይ ያ መዝሙራት የተባሉ ዳዊትን ነቢያት የተባሉ ደግሞ የነቢያትን መጽሐፍቶችን ያንን በዚያ ያኮ ሊፈጸም ግድ ስለሆነ ነው እዲዮዶስ የመጣው አላቸው። ከዚያ በኋላ የነገርኳችሁ ቃላይ ነው አላቸው። በዚያ ጊዜ መጽሐፍትን ያስተውሉ ዘር አእምሯቸው ከፈተላቸው ይላል። መጽሐፍትን ያስተውሉ ዘር የትኞቹን መጻሕፍትን ነቢያቱን? አዎ የነቢያቱን መጻሕፍት። እንደገና ደግሞ የትኞቹ መዝሙራትን? የዳዊት መዝሙርን የነቢያቱን መጻሕፍቶች ያስተው ይመርጡ። ወደ ኋላ ተመልሰው ስለሱ የተነገሩ ትንቢቶች አሉና የተነገሩ ታሪኮች አሉና ያ ይፈጸም ዘንድ ግድ ስለሆነ ለምን አላስተዋሎችም አለና ወዲያውኑ አእምሯቸውን ከፈተላቸው። መጽሐፉን እንዲያውቁ እንዲገነዘቡ እንዲተረጉሙ
رهان الناس سلام ده كلامه أنا أيواتهم كفرنا نزاع دهورتو ما أدوسي قرصوسي سيسر أجر ما أجر كفرنا اليوم سامتنا أيضا سامتنا من أجر دهب نجرا قرصوسي سر أجر من أجر كفرنا سلام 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 سلام
አይደለም ብለን ወለሱ መጥተን የምናለቅስ የምናነባ ከሆነ አይብራችን ይከፍልልን